እንግዲህ ውድ የፕሮግራማችን ተከታታዮች የብርቶቹን ፕሮግራም ነው እየተከታተላችሁት ያላችሁት። ቀደም ሲል እንግዲህ ጋሽ መሐመድ ኢንድሪስን ጠይቂያቸው ነበር። እሳቸው ያው ብዙ አላጫወቱኝም። ዛሬ እሳቸው ቤት ነው የምገኘው። ልጆቻቸው ሰርፕራይዝ ሊያረጋቸው ነው። ምንድነው እንግዲህ ከፍለፊቴ እንደምታዩት መኪና ያለ አደጋ ያሽከረከሩበትን 50ኛ አመት ልጆቻቸው ሰርፕራይዝ ሊያረጋቸው አሁን ሊመጡ ነው። ፕሮግራሙ እንግዲህ ምን እንደሚመስል ትከታተላላችሁ። ባለቤታቸውን እንጠይቃለን፣ ልጆቻቸውን እንጠይቃለን። አሁን የጋሽ መሐመድ ሰዓት ነው። አያቁም፣ እንደዚህ መደረጉን አያቁም። ልጆቻቸው ናቸው እንግዲህ እንትንም ቀደም ሲል እዛን እንዳያችሁት ስንጠይቃቸው ከ45 አመት በላይ ነው ያሉት። ልጆቻቸው ግን መንጃ ፈቃዳቸውን ቁጥር አይተው እንደዚህ ባለ ሁኔታ 50 አመት መሙላቱን አረጋግጠው እንደዚህ አዘጋጅተውላቸዋል። እንጠብቃለን፣ አብረን ተከታተሉ። የጋሽ መሐመድ ኢንድሪስ እንግዲህ 50ኛ አመት መኪና ያሽከረከሩበት እድሜ ሰርፕራይዝ ሊያረጓቸው ነው። ዛሬ እንግዲህ ሊያስደንቋቸው ነው። እንግዲህ የእርሶም እጅ አለበት። እሳቸውም ቀደም ሲል ሲናገሩ ከቤቴ በሰላም ስለምሸኝ ምንም ነገር ሀሳብ ስለሌለብኝ በስነ ስርዓት ነው የማስተናግደው ብለዋል። ይህንን አስተዋጽኦም እርሶም ስላበረከቱም እንግዲህ ዛሬ ምንድን ነው የሚሰማችሁ በዚህ? እኛ በጣም እኔ በበኩሌ በጣም ደስ ብሎኝ ነው፣ ደስታ ነው የሚሰማኝ ለዚህ መብቃቱ። ዛሬ 50 አመት እኮ የእድሜ የማይገኝበት ነው፣ እንኳን ስራ አገልግሎት ላይ ይቅርና። ስለዚህ እኔ በጣም ደስ ነው የሚለኝ እሱ እዚህ መድረሱ። እንጠብቃቸዋለን። ለ50ኛ አመት የሹፌር አገልግሎት ለዚህ ያበቃ። አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደ ነዋድከኝ የቀን ወደ ተሰማች ደነገጣችሁ ሊያበላሹብን ነበር። እኔ በጣም ነው የተሰማኝ። ይሄ ሆኖ ይጠብቀኛል ብዬም አላሰብኩም። ከውጭ እንግዳ ይጠብቃል ምናምን ብሎ ሲለኝ ድንጋጤ ነው የተሰማኝ። ምንድን ላይ ደግሞ ስገባ እሷ ለብሳ አበባ ይዛ ምናምን ሳይ በጣም ነው የተሰማኝ። አንቺንም ራሱ ረሳሁ። እነሱም ደግሞ ከውጭ ስትመጪ አይታይም። ስገባ እሷን ሳይ ብቻ እንትን ስል እና አንቺ ዙሬ ሳይ እኔንም አላስታውሱኝም ስትይ ጋሽ መሐመድ ሲለኝ ነው ያየሁት እንጂ ስገባ አይታይም። በጣም ደስ የሚል ነው። እግዚአብሔር ያክብርልን። ጥንቃቄ ነው፣ የራስ ጥንቃቄ ያስፈልጋል። መኪና ላይ ከወጣ አንድ ሰው ሌላ ሀሳብ ውስጥ መግባት የለበትም፣ ነገሮችን ውስጥ ማሰብ የለበትም። ከመንገዱ ከመኪናው ጋር መሆን አለበት አንድ አሽከርካሪ። ያ ከሆነ ራሱን ይጠብቃል ማለት ነው። ትንሽ ነገር ከገባው እንኳ ሀሳብ ውስጥ ከገባ ለአደጋ ይጋለጣል። ዋናው መንስኤው ራስን መጠበቅ፣ ራስን ዝግጁ አድርጎ መሄድ ነው። ጆሮንም አይንንም ከመኪና አድርጎ ከመንገዱ ጋር አድርጎ መሄድ ራስን መጠበቅ ይቻላል፣ ሌላውን መጠበቅ ይቻላል። ከቤት ጭቅጭቅ፣ አንዳንድ ነገሮች ካሉ፣ ችግር ካለ ያ ሹፌር ሰላም ወጥቶ ሰላም አይገባም። ነፃ ሆኖ ከወጣ ነፃ ሆኖ ይውላል። በነፃነት ስራውን ይሰራል። በቤት ውስጥ ችግር መፈጠር የለበትም። ይሄን አመሰግንሻለሁኝ። አባቴን እጅግ አድርጌ ወደዋለሁ። በህይወት ምዕራፍ ውስጥ የትዳር የልጅ አባት በሆንኩበት የህይወት ምዕራፍ ውስጥ አባትና እናቴ ለእኔ ለጠንካራ ትዳር መሰረት ናቸው ብዬ አስባለሁ።
50 አመት በሙያ ያገልግል እንግዲህ በትዳር ውስጥ የቆየውና እኛን ያፈራበት አመት ሲደመር ምን አይነት ጠንካራ ቤተሰብ እንዳለ የሚያሳይ ጭምር ነውና ይሄን አሪያ ተከትለን ሁላችንም እሱን መስለን ለመውጣት እየታገለን ነው ምንገኘው። እንግዲህ ቀደም ታላቁ እንደም እንደገለጸው አባታችን ለኛ ጓደኛ የሥራ ባልደረባም ጭምር ነው። ልክ ታላቁ እንደሜ እሱን በረዳትነት እንዳገለገለ ሁሉ ዛሬ ላይ ግዜና ሁኔታ ፈቅዶ አባቴ ለበርካታ አመታት ሲያገለግል የነበረው መሰጠትን የህይወት መስዋዕትነትን መድማት መውጣት መውረድን የሚጠይቀው ከሙያዎች ሁሉ እጅጉን የከበረውን የፖሊስ ሙያ እንድቀላቀል ምክሩን ለግሶኝ ዛሬ ላይ በተሻለ ስነ ምግባር በተሻለ ያመራር ስራ በተሻለ የሚዲያ ገጽታ ግንባታ የፖሊስ ተቋምን ያገለገልኩ ነው መገኘውና ለዚህ መሰረቴ ስለሆነ ክብሩን እድሜውን ጤናና ረዴቱን ያድልልኝ ማለት ፈልጋለሁ። ከዛ ባሻገር እንግዲህ እዚች የምትመለከቱት ጠንካራ እመቤት ወይዘሮ ሙሉ ከልል እንግዲህ ለአባቴ በመትሰጠው ሰላም ለአባቴ ፊልድን በሚሄድበት ጊዜ ቀድሞ በመታደርግለት እንክብካቤ ሲመጣም በመትቀበልበት የፍቅር ሞገስ ዛሬ ላይ 50 አመታትን ያላደጋ እንደሽከረክር ማስቻል ይችላልችና ከአንድ ጠንካራ ወንድ ጀርባ የሚለውን የህይወት ምዕራፍ አልፋ እናቴ ከአንድ ጠንካራ ወንድ ፊት ለፊት ጠንካራ ሴት መሆኗን አሳይታኛለች። ክብር ለእናቴ የሚስጥልኝ ማለት ፈልጋለሁ። ደሳጅ ነው ካባቴ ጋር ሲሄድ እንትኑ ማለት ነው ሰላም ይስማኛል። እንቅልፍ ራሱ ቢመጣ እኔ በቃ ልክ አልጋ ላይ እንደተኛ ያክል ነው ቤት ውስጥ እንደተኛ ያክል ነው በሌላ ሹፌር መተኛውን እንቅልፍ ያክል ወይ ብንንም ምናምን እንደዛ አይደለም እኔ መተኛው። እና በጣም ጠንካራ አባት ነው ጠንካራ ሙያተኛ ነው። አንዳንዴ እንደዚህ መንገድ ላይ ልክ ከተማው ስንገባ ምናምን የከተማውን ሁኔታ አላቀውምና መረጋጋት አረ ምን ችግር አለው ፈጠና አንልም እንዴ እንደዚህ ምሳ መብላት አለብን እዚህ ቦታ መድረስ አለብን ምናምን ነው። ሱቁኛ አይደለም ነውስ ነው ጉዞ ነው የሚወስ ነው በችኮላ የሚመጣ ነገር የለም። ስልክ ሲደወልለት አንሳና እንደዚህ ነው በቃ ፍጹም ከስራው ጋር ማንንም እንዲነካበት አይፈልግም ማን ለማንም እድል አይሰጥም። እንትን ነው በቃ የኢቨንት ነገር ነበርና እዛ ቦታ ላይ ቶሎ ቲቪኤስዎች ሬጅስተር ነበር የምሰራውና እዛ ቶሎ አስገቡ ተብለን ቀንቀለሊት ነው እንሄደውና ድካም አለኝ ትንሽ ላሳርፈኝ ለረፍ ምናምን አለ አይሆንም አልኩት። እኔ ጋር ነው የሚደወለው እሱ ጋር የሱም ስልክ እኔም ስልክ እኔ ጋር ነው እና እኔ ጋር ነው የሚደወለው አረ በቃ እዛ እንትን ብለም አይሆንም አለኝ። እዛ አይ ምናምን አልኩት በቃ ቆምን። ከዛ ልክ ቆመን ልናርፍ ስንል ተደወለ። አይ እንግዲህ በቃ ኒድ ምናምን አለና ሳይዋጥለት ነው ሄድን። እዛ የሆነ ሰዓት ላይ በህልበልበል ምንም እንኳን አልሄድንም በቃ እኔ አልችልም ከዚህ በላይ የፈለገው ይምጣ። እና ለእኔ ገርመኛል እንቅልፍ እንደዚህ ሲመጣ እኔ አሁን ኮካ ጠጥተ ወይም እንደዚህ የሆነ ምናምን ትደርሳለህ ነው አረ የፈለገ ይምጣ አለ በቃ የፈለገ ይምጣ። እንቅልፍ እንደዚህ እኔ አድርጎኝ አያውቅም እና አልፈልግም ብሎ ያረፍንበትን እንትን እና እነሱ ጋር የተጨቃጨቅንበትን ጊዜ አስታውሳለሁ። ሌላኛው ደግሞ በዚህ አጋጣሚ እዛው ሬጅስተር እያለን እንትን ዘይት ሞተር ዘይት መቀየር ነበረብን እና ሞተር ዘይት በወቅቱ የነበረው እንትን ሎጂስቲክስ ኃላፊ ዘይት አቀረበልን። እዛ እሱ ብዙ ጊዜ ቶታል ነው የሚለው ያው ከምርት ጋር እንትን ባለልም ያንን ዘይት ያመጣና ሲሰጠው ምንድን ነው የዘይት ይሄ ለሞተር አልገጥመውም አልቀይርም ይድና በትክክል እስከ ዛሬ ድረስ እንትን የምንጠቀምበትን ዘይት አድርግልን ይሄ እኔ እንትናል ቶሎ በሉ ተብሏል እኮ እንደዚህ አዋሳ እንደዚህ ጉዳይ አለ ምናምን አይቻልም አለ። እዛ ባለቤትዬ መጣ ጋሽ ማህመድ ምንድን ነው እስከ ዛሬ ድረስ በሰላም ኖረን አሁን ይሄው ዘይት ቀይርልኝ ብየው ዘይቱ ይሄ እንደዚህ ቀጭን ነው በቃ ለዛሬ ግጠሙ ለዛሬ ሙሉትና
ነገ እዛ አዋሳ ስደርሱ እንትላሉ አይ እንደዛ ከሆነ እንካ ቁልፍን አይኔ እያየ እኔ ንብረት ማወድምበት ያንተ ገንዘብ ነው የኔ መኪና አይደለ እንዴ ሲለው ያንተ ገንዘብ ነው ብዬ ንብረት ማወድምበት ምክንያት የለኝም እና ቁልፍን እንካ በሌላ ሹፌር መላክ ትችላለህ ሞልቷል ሹፌር አለ ደነገጠና ቶሎ ዘይቱን ቀይሩልኝ ጋሽ ማምር ከዚህ በኋላ በርሶም ቢሆን ገንዘብ እየገዙ መኪናዬን አደረውትን በቃ እኔ ጨርሻለሁ ብሎ የሄደበትን ሁኔታ አስታውሳለሁ። እንግዲህ የጥንቃቄ ጥግ ጥግ አዎ። እውነት ለመናገር አባታችን እኛን ለማሳደግ ከፍተኛ የሆነ ዋጋ ከፍሏል ብዬ ነው የማምነው። ይህንንም ደግሞ በህይወት ውጣ ውረድ ውስጥ ያረጋገጥንበት በርካታ ነገሮች አሉ። በድህነት ውስጥ አልፎ ነው አባታችን እኛን ለማሳደግ። በነገራችን ላይ በሹፍርና አገልግሎት ዘመን ውስጥ በርካታ ዓመታትን ሲያገለግል የህይወት መስዋዕትነትን ለመክፈል የሚያስችል ተግባሮችን አልፏል። በሶማሌ ጦርነት ጊዜ እንግዲህ ታላቅ ወንድሜ ተረፈልኝ የተባለበትን ምክንያት አባቴ በርካታ ከእሱ ጋር የነበሩ አመራሮች፣ ረዳቶች ህይወታቸው ሲሰዋ መኪና ሲቃጠል እሱ ራሱን ለማትረፍ የቻለበት በርካታ ጥበብ አለና ዛሬ ላይ አባቴ በህይወት ባይኖር ኖሮ ይህንን ሽልማት ማየት አንችልምና ይህንን የፈቀደልንን እግዚአብሔር ማመስገን ወዳለሁ። በእለቱም ያ ፕሮግራም ሲከናወን ባየን ጊዜ በጣም ደስታ ቃል ከሚገልጸው በላይ ልባዊ የሆነ ደስታ ሊሰማኝ ይችላል እንደግል። ከዛም ባሻገር ግን ያው በህይወት ውጣ ውረድ ውስጥ ደስታንም ሀዘንንም አሳልፈን ነው ዛሬ ላይ ያለ ነው እና በዚሁ አጋጣሚ ምናልባት ወደ ሀዘን ስሜት ውስጥ መመለስ ፈልጌ ሳይሆን ይህንን ደስታ እንዲያይ የምንፈልገው በህይወት ውጣ ውረድ ውስጥ ካበቃቸው ሰዎች መካከል አንዱ ታላቅ ወንድማችን አንድነት መሐመድ የሚባል ወንድም ነበረን። ዛሬ በህይወት የለምና እሱ ቢያዩ ኖሮ የሚለውም ስሜት ሲሰማ ደስታና ሀዘን ተደባልቆ የተሰማኝ ስሜት ውስጥ የነበርኩበት ሂደት ነበር። ግን ዞሮ ዞሮ ጊዜ ሁኔታ እና እግዜር ፈቅዶ ዛሬ ይህንን በማየታችን ትላንት ያለፍነውን ደግሞ ከክቡር ምክትል ጠቅላይ ሚኒስትር ደመቀ መኮንን የእውቅና ሰርተፍኬት ሜዳሊያ ሲሸለም ማየታችን ደስታን ከመፍጠር ባሻገር እኛ ያለንበትን ቦታንም እንድንፈትሽ ጥያቄ ምልክት ውስጥ እያሰረጸ ነው እና እንደው አባቴን መምሰል የምፈልግባቸው የአባቴን ያህል ክብር ማግኘት የምችልባቸው ነገሮችንም ድርብ አደራንም የጣለብኝ ደስታንም የፈጠረብኝ ነገር ነበር የሚል እሳቤ ነው ያለ። ስራ ጠንካራ ነው፣ ምሳሌም ነው። የሚያርፍበት ጊዜው ደረሰ ብለሽ ስታስቢ ለሱ ማረፍ በሽታ ነው። በቃ አይተውታል፣ አርፎም አይተውታል። የሆነ ሰዓት ላይ ታመመብህ የሆነ በቃ ለሱ ስራ ነው። ጤንነቱም ሲንቀሳቀስም መልኩም ይቀየራል። እረፍት አይወድም። እረፍት አለመውደዱም ለሱ ጥሩ ነው፣ ለጤንነቱም ምናምን። አባቴ አንጋፋ ሰው ነው። ከስራም ከቤተሰብም ከሁሉም ነገር አንጻር በቃ የሚወደድም አባት ነው። በሰፈሩም በአካባቢውም በቤተሰቡም በምራቶቹም እውነት ለመናገር ከቤት ሲወጣም ደስ አይለኝም። ማለት በቃ መኪና ላይ ሲወጣ ደስ አይለኝም። ይሄ የኔ ድክመት ነው። ያው ለእሱ ጥንካሬው ነው። እንዳየሹ አሁን ዛሬ ላይ ቁጭ ለምናወራበት ነገር ነው። ግን እንደ ልጅ በጣም እንደሚቀራረብ ቤተሰብ ምናምን በተለይ ፊልድ ምናምን ከወጣ እኔ ደስተኛ አይደለሁም። ብዙም ያው ይጨንቀኛል። ግን ደግሞ እሱ እንደምታየው ነው። በጣም ጠንካራ ሰው ነው፣ ጎበዝ ነው። ታጋሽነቱ፣ የቤቱ ታጋሽነት እንግዲህ የህዝብ ሹፌር መሆን ማለት የተለያዩ ሰዎችን ባህሪ መያዝ ነው።
በራሱ እሱ ራሱ የሆነ ጥበብ ይፈልጋል። ተሳፋሪ ሆነሽ ይጨንቅሻል። የህዝብ ጫጫታ እንኳን እንግዲህ ያንን ሁላ ሰው ይዘሽ የሆነ የሚፈልጉት ቦታ እስክታደርሽ ያለው ነገር እንዳለ ሆኖ ማለት ነው። ስለዚህ ይሄ ሰው የምታየው ሰው በጣም ጠንካራ ነው። በቃ ባጭሩ እንደ ወንድሞቼ አብሬው ሄጄ ምናምን ብዙም ባላቅም እንዲህ ስራም በስራም ከሱ ጋር ከሱም ጋር በፖሊስነቱ ከሱ ጋር በሹፌርነቱ ምናምን እነሱ ይዋሃዳሉ በስራ ጉዳይ። ብዙም በሱ ጉዳይ ባላቅም ግን ጥንካሬውን በስነስርዓት መሰክራለሁ። ጎበዝ መሆኑንም ጠንቃቃ መሆኑንም ከቤተሰብ አልፎ እንዳልሹ እንደ ቅድም ወንድሞቼ እንዳብራሩልሽ በመሸለም ደረጃም ከአደጋም አንጻር ከምንም ያው የሚመሰክረው ነው፣ ሁኔታው የሚመሰክረው ነው ከኛ በላይ ከቤተሰብ በላይ። ስለዚህ አባቴ በጣም ጠንካራ እንደሆነ አፌ ሞልቼ እናገራለሁ። የክብሬ መመኪያ ደስታና ህይወቴ ሌላ ምን አብታለኝ አገሬና ታብቶ ጋሽ መሀመድ እንግዲህ ማለት እንትን ነው ትልቅነቱ። አንዳንድ ጊዜ ትፈሪያለሽ። አሁን ራሱ ትዳር ውስጥ ከገባ በኋላ ፊልድ ሲሄድ እፈራለሁኝ። ረጅም ዓመት እኔም ማሽከርከር ያለሁኝ እና በዚህ ጊዜ ውስጥ በዚህ እድሜው ማሽከርከር መቻል በራሱ ትልቅ ብቃት ነው። እኔ አንዳንድ ጊዜ መቼ ነው የሚመለሰው ብዬ ራሱ እሳቅቃለሁኝ። ምክንያቱም እኔ ራሴ አሁን ይደክመኛል፣ ረጅም ርቀት መጓዝ ምናምን ይከብደኛል። እና እሱ ግን አሁን 500 ኪሎ ሜትር ምናምን እዚህ እየሄድኩ ነው እዚህ እየደረስኩ ነው ምናምን ሲል እውነት አይመስልሽም፣ አትረጁም። እና እኔ ደርሼ በዚህ በሱ እድሜ ላይ ማሽከርከር እችል ይሆን ብለሽ እንድትሳቀቂ ያደርግሻል። እና ጥንካሬን በጣም ትልልቅ ጥንካሬዎችን ከእሱ ትማሪያለሽ። ጋሽ መሀመድ እንግዲህ እድሜ ሰጥቶት ደግሞ ከዚህም በላይ ብዙ ነገር ያሳየናል ብዬ አስባለሁ። ፍሬዋ ቀለቤ ሰይሳየ ነሳ አየሯ ሽታዬ ሰይሳየ ነሳ የትራፊክ አደጋ መንስኤዎችን ስንመረምራቸው የአሽከርካሪ ጥንቃቄ ጉድለት፣ የቴክኒክ ብቃት አለመሟላት፣ ለእግረኛ ቅድሚያ መከልከል፣ ተቃራኒ መንገድን መጠቀም የሚሉ ናቸው እና እኚህ ሁላ ሲታሰቡ እጅግ ከተከበረው እጅግ የሰዎችን ሕይወት መስዋዕትነት ውስጥ ሊከት የሚችል ሙያ መሆኑን መገንዘብ መረዳት ከሚገባው የአሽከርካሪነት ስነ ምግባር ጋር ፍጹም ተቃራኒ የሆኑ ነገሮችን በመንገድ ላይ እናያለን። የበርካቶችንም ቤት እያንኳኳ እንግዲህ በየቀኑ የሰው ህይወት ሞት፣ ከባድ አካል ጉዳት፣ ቀላል አካል ጉዳት፣ የንብረት ውድመት እየተከሰተ ይገኛል። በሀገር ኢኮኖሚ ላይ የሚያደርሰው ከባድ የሆነ የኢኮኖሚ ጫና አለ። ከዛም ባሻገር ግን እያንዳንዳችን ቤት ሊገባ ይችላል የሚል እሳቤን ፈጥረን በምንንቀሳቀስበት ጊዜ ቴክኒክ ብቃታቸውን ፈትሸን የአሽከርካሪዎቻችንን እንዲሁም ደግሞ መላው የምናሽከረክርበት ቅድም አባቴ እንደተናገረው ጤናማ የሆነ አእምሮ ከሌለን ወደ ማሽከርከር መንገድ ውስጥ ባንገባ በጠጥተን ባናሽከረክር እንደዚህ አይነት ክብር መላበስ እንችላለን። 50 ዓመታትንም ያለ አደጋ ማሽከርከር እንደምንችል በነገራችን ላይ ከዚህም በኋላ ቀጣይ በርካታ ዓመታትን ያለ አደጋ ማሽከርከር ይችላል የሚል ሙሉ እምነት አለኝ። በተለይ በድሬዳዋ ከተማ እንደሚታወቀው መፍጠን፣ መሽሎክሎክ የአሽከርካሪ ብቃት ማረጋገጫ አድርገው የሚመስላቸው ሰዎች ባሉበት ቦታ መብቱን አሳልፎ እነሱን አስቀድሞ ያለ አደጋ እያሽከረከረ ስላለ ከዚህም በኋላ በከተማችን ድሬዳዋ የትራፊክ የመንገድ እንቅስቃሴ ደንብና ሕግ የማስከበር የቁጥጥር ስራ ጠንካራ እየሆነ ከመጣ በከተማችን ድሬዳዋ በርካታ አባቴን መሳይ ጠንካራ እና ጥንቃቄ የተሞላባቸው አሽከርካሪዎችን ማየት እንችላለን የሚል እምነት አለኝ። ምን አብታለኝ አገሬና ታብቶ እኔና እሱ ብዙ ችግርም ብናሳልፍም ምንም ነገር እኔ ከኔ በስተጀርባ ወይም ደግሞ ከሰው ፊት ችግር ላወራም አልፈልግም። ያን ሰው እኔ ከኔ ውጪ ሌላ ሰውም እንዲያወራብኝ አልፈልግም። በቃ የእለት ነገራችንን እያወራን ደስተኛ እንዲሆን ነው የምፈልገው።
እሱ ደግሞ አንዳንድ ነገሮች እንዲሰማም አልፈልግም። ምክንያቱም መሪ ይዛላ ያንን ነገር በአይምሮ ይዞ እያሰላሰለ እንዲሄድ አልፈልግም። ሁሉን ነገር ልጆቹም ከኔ ጋር እንዲጨርሱ ነው ፈልገው እና እሱ እንዲያውቅም እንዲሰማም አንፈልግም። እንዲያቀና ሳይሰማና ሳያውቅ ብዙ ሚስጥሮችን አሳልፈናል ከልጆቼ ጋር ማለት ነው። በልጆቼ ምክንያት በልጆቼ ጸባይ ከዛ እሱ በሚታዘዝበትና በሚሄድበት ጊዜ እኔ እንግዲህ እንደማንኛውም ሴት ለሊት ተነስቼ ቡናዬ ነፍልቼ ቁርስ አብልቼ ምን ብዬ በሰላም ግባ ብዬ መሸኘት ነው። ከሸኘሁት በኋላ አሁን ስልክ በሌለበት ዘመን ምንም ማድረግ አልችልም። እሱ ደረስኩ ብሎ እስከ ነገረኝ ድረስ ምንም አንነጋገርም። እኛ ከጥንት ጀምሮ በፖሊስነት ቤት በነበርን ጊዜንም በቴሌግራም ገብቻለሁ የሚል ሬዲዮ ሰራተኞች ይነግራል። እነሱ መጥተው ይነግሩኛል። ምንም የቤት ስልክም ምንም ሳይኖርም ማለት ነው። አሁን ደግሞ ቴክኖሎጂ በበዛበት ዘመን ስልክ በእጃችን ይዘን በሚንቀሳቀስበት ጊዜ የምደውልበት ሰዓት አለኝ። የቁርስ ሰዓቱን አውቀዋለሁ፣ የምሳ ሰዓቱን አውቀዋለሁ፣ የመድረሻ ሰዓቱን ስለማውቀው ያችን ሶስት ሰዓቶች ጠብቄ እደውላለሁ። በዛች ሶስት ሰዓቶች ውስጥ ስደውልለት ካላነሳልኝ መንገድ ላይ ነው ማለት ነው። ቁርስም አልበላም ማለት ነው። እኔ የምደውለው ጠዋት የቁርስ ሰዓቱ ላይ የምደውለው መድኃኒት ወስደሃል ወይ አልወሰድክም ወይ የሚለውን ነው። በልተሃል ወይ አልበላህም፣ ከዛ ውጪ አልደውልለትም። በዚህ እንግባባለን፣ እንገናኝ። ሌላ አላወራም፣ ሌላ የለም፣ ሌላ የለም። ምክንያቱም ምንም የለብንማ፣ የምናወራው ነገር የለም። ከዚህ ጣጣችንን ጨርሰን ነው የምንሄደው። ከዛ በኋላ ግን በመጀመሪያ ጊዜ አንድ ጋራሙለታ በምንኖር ጊዜ በደኖም ኖረናል። ከዛ ሬሽን ሊያቀብል በሚሄድ ጊዜ መስከረም 1 1977 ላይ ተኩስ ይከፈትባቸውና በመትረየስ ግራና ቀኝ ጎማ ይመታል። እሱም እጁን ይመታል፣ ግንባሩን ይመታል፣ ትከሻውን ይመታል። ከጎኑ ያሉ ሰዎች ወዲያው ይሞታሉ። ከላይ 11 ሰው ተጭኗል። ከ11ዱ 10ሩ ተመተው አንድ ሰው ብቻ ነው ሳይመታ የቀረው። የሞቱት እዛው ይቀራሉ። የተመቱትን እየጎተተ በቸርኬ እየነዳ ዛፍ ስር ያስገባና ጫካ ውስጥ ያስገባና መኪናውን በተራ በተራ ቁስለኞቹን እያዘለ እሱ እየደማ ጫካ ይደብቃቸዋል። ጫካ ደብቆ መሳሪያውን እየተሸከመ አብሮ ቁጭ ያደርጋል። ከዛ እነሱን ካረጋጋ በኋላ ዛፍ ላይ ወጥቶ ተኩስ ይከፍታል። ማለት ተኩስ የከፈተው ካምቡ እንዲሰማና አደጋ ላይ እንዳሉ ለማሳወቅ ዛፍ ላይ ወጥቶ ይተኩስላቸዋል። መዩ የሚባል ሀገር ነው። ከዛ እነሱ መጡላቸው ቁስለኞችን አንስተው። በአንድ የተመቱ በሶስት ነው በሄሊኮፕተር ሀረር የመጡልን። ከዛ ያው የሞተው ሞተ፣ የቆሰለው ቆሰለ። እሱ ታክሞ ድኖ ሲመጣ እኔ ደግሞ ምጤ መጥቶ ወደ ሆስፒታል ሊሄድ ስል እሱን ያመጣው አምቡላንስ እኔን ወደ ሆስፒታል ወሰደኝ። ከዛ እሱን ወለድኩ። በዛ አጋጣሚ ነው ተረፈልኝ መሀመድ ብዬ ስም ያወጣውለት። ተረፈልኝ የተባለው በዛ ምክንያት ነው። እና ብዙ አደጋዎች አጋጥመውታል በመሳሪያ ማለት ነው። እና ይህን ሁሉ ያሳለፈ ነው። ከዛም በኋላ እንግዲህ እኛ እግዚአብሔር እድሜና ጤና ሰጥቶን 7 የልጅ ልጅ 1 የልጅ ልጅ አለን ማለት ነው። ውድ የፕሮግራማችን ተከታታዮች ከአቶ መሀመድ ኢንድሪስ ጋር
ያደረኩት ቆይታ ይሄን ይመስላል። እንግዲህ የህይወት ተሞክሯቸው ይበጀናል፣ ይጠቅመናል። በተለይ አሁን ላይ እንደዚህ ሹፌር በበዛበት ሰዓት ያላቸው ጥንቃቄ፣ ያላቸው የትራፊክ ደህንነት፣ የሙያውን ስነ ምግባር አከባበራቸው፣ ከትንሽ ከቀላል እስከ ከባድ የሚባሉ ጥንቃቄዎችን አንዲትም ነገር ሳይስቱ እስከ ዛሬ ድረስ በሰላም ኖሯል። ያንን በማድረጋቸው ነው እንግዲህ ከ45 ዓመት በላይ መኪና አሽከርክሮ ያለ አደጋ እንግዲህ ሌሎች አደጋዎችን ሲያዩ ይበልጥ እየተማሩበት የመጡበትን ሁኔታ ነግረውናል። ጋሽ መሀመድ አሁንም እንግዲህ እድሜ ጤና አሁንም ይስጥልን እንላለን። ከሳቸው ትልቅ ነገር ልንማር ይገባል። የዛሬ ብርቷችን እንግዲህ አቶ መሀመድ እንድሪስ ናቸው። ከሳቸው ትልቅ ነገር የወሰድን ይመስለኛል። በቀጣይ እንግዲህ በሌላ ብርቱ ሰው ደግሞ የምንገናኝ ነው የሚሆነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ነጃት ተገኔ በካሜራ አዳነ ለማ ጋር አብረናችሁ ቆይተናል። ቸር ይግጠመን።